ፕሮግራሙ ጥሩ ነበረ፣ በጣም ጥሩ ነበር። ጥሩ ያደረገው ሌላው ነገር ይሄ ፈጠራን ወደ በጎ ነገር መዋል ደግሞ እጅግ በጣም በጣም ደስ የሚል ነገር ነው። ይህን መጽሐፉን ማርሴላስ የሚል መጽሐፉን ለአንዲት ለታመመች ልጅ ያውም በደንብ ቀርቦ ለማያውቃት ልጅ ይህን መስጠት የእውነት በቃ ከዚህ በላይ ትልቅነት የለም። ይሄ ነው ኢትዮጵያዊነት፣ ይሄ ነው ያስተሳሰረን፣ ይሄን ነበር ስንኖረው የነበረው እና ይህንን ነው ያደረገውም። እጅግ በጣም ነው የማመሰግነው አህመድን። እውነት ትልቅ ነገር ነው ለእኔ፣ ትልቅ ነገር ነው ያሳየኝ። ለእኔ ትልቅ ሆኖብኛል ፕሮግራሙ እና በጣም ነው የማመሰግነው እዚህ ቦታ ላይ ስለተገኘ። ስለ ህመሙ ብዙ ጠልቄ ባላውቅም ግን መታመን በራሱ ከባድ ነገር አይደለም። ዛሬ ደግሞ እያደረግን ያለ ነው ትንሽ ትንሹን ዳቦ ዳቦ መስጠት ብቻ ሆነ። እንዴት አድርገን ነው ማሽኑን ማምጣት የምንችለው? መጋገሪያውን እንዴት አድርገን ነው የህክምናውን ትልቁን ተቋም መፍጠር የምንችለው? ይህን በማሰብ ነው ህብረት ለበጎ የሚባለውን ፋውንዴሽን ስንመሰረት ትልቁ ግባችን በምስራቅ አፍሪካ ትልቁን ሆስፒታል ማስገንባት ነው። ለዛ ደግሞ እንግዲህ ጥረቶች እያደረግን ነው ይሆናል። እኔ አሁን በእኛ ዘመን በእኛ ጊዜ የራሳችንን አሻራ ትተን ማለፍ አለብን ብዬ አምናለሁ። ይህን ለማድረግ ደግሞ በጣም ቀላልና ቀላል መንገዶች ፈጥረናል። እሱን ምንድነው በህብረት ሁልጊዜ ህብረት ይፈልጋል፣ ምንም ነገር ህብረት ይፈልጋል። በህብረት ግን መስራት እንችላለን። በተለይ ወጣቶች፣ በተለይ ባለ ጉልበቶች፣ ባለ እውቀቶች እና በደንብ መስራት የምንችልበት ጊዜ ነው። ይህን ደግሞ ለማድረግ የእውነት ህብረት ለበጎ የሚባለው ፋውንዴሽን እኔ የመሰረትኩት ማለት ነው። እስካሁን ምንድን ነው ከ20 ምናምን በላይ ህፃናትን በሳውዝ አፍሪካ፣ ህንድ፣ ጀርመን፣ አሜሪካ ታክመዋል። ታላላቅ ሰዎችን ትልልቅ ሰዎችንም አሳክመናል። አገር ውስጥም እስካሁን እያሳከምን ነው። ግን ማሳከም ምንድን ነው ለእኔ አሳውን እንደ መስጠት ነው የሚሰማኝ። ማጥመጃውን እሱን ለማቆም ነው ጥረታችን። ይህ ደግሞ በእኛ ዘመን መሆን ያለበት ነው፣ እናደርገዋለን። ይህን ስናደርግም ከፊት አምላካችንን አስቀድመን ነው ይሆናል። መስጠት ለእኔ መባረክ ነው፣ እኔም የምባረክበት ነው። ከዛ ደግሞ ሰላማዊ እንቅልፍ የምተኛበት ነው ለእኔ። ይሄ ነው የሚሰማኝ። መጽሐፍ ቅዱስ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል እና ያ ማለት ምን መሰለ የሚመስለን መለመን ወይ መጸለይ ነው የሚመስለናል? አይደለም። እነዛ ሰባ ሰገሎች ታሪክን አንብበው ከሆነ እነዛ ሰባ ሰገሎች ከኢትዮጵያ ነበር የሄዱት። ያንን ከርቤ፣ እጣን፣ ወርቅ ይዘው የሄዱት ክርስቶስ ሲወለድ ስጦታ ነበር ይዘው የሄዱት። ዳዊት ትንቢቱን ነበር የሚናገረው እና መስጠት ኢትዮጵያዊነት ልምዳችን ነው፣ ባህላችን ነው። ስለዚህ እዛ ውስጥ ያደግን ሰዎች እዛ ውስጥ የኖርን ሰዎች ብርቃችን አይደለም። በዚህ ውስጥ ነው አይኖር ነው እኮ አይደለም። ከእነንትና ቤት እንጀራ እየመጣ ከእነንትና ቤት ወጥ እየመጣ ይሄ ነበር እኮ መሰጠጣት ማለት ይሄ እኮ ነው። ይሄ ተንሰላስሎ እኮ ነው ትልቅ የሆነው እና ልምዳችን ነው ኑሯችን ነው ብዬ ነው የማስበው። እና በዚህ ውስጥ መኖራችንም ነበር ሲባርከን የነበረው እስካሁን የምንኖርበት። ይሄ መቀጠልም አለበት። ኦፍኮርስ ምን መሰለህ፣ መተባበር በራሱ ጉልበትህን፣ ልብህን፣ አይምሮህን መስጠት መቻል ትልቅ ልገሳ ነው። ይህን የምናደርገው ደግሞ እንደየአቅማችን እንደየልካችን ለማህበረሰባችን መስጠት አለብን። ያን የምትለግሰው ለአንድ ትልቅ ተቋም ነው። አንድ ትልቅ ኢትዮጵያ ለመገንባት መስጠት አለብን። ይሄ ደግሞ ትልቁና ትልቁ የሚጠበቀውም ትልቁ ፐርሰንት የሚሸፍነው ወጣት ስለሆነ ይህን ልግስናውን ማበርከት አለበት። አይምሮ ልቡን ጉልበቱን መስጠት መቻል አለበት። በተዘዋዋሪ መቀበል ነው። እንዳልኩ እኮ ነው መሰለህ፣ ቅድም ምስል ነበር አንተ ቤት ሲንኳኳ ይሰማል። እኔ ቤት ሲልህ ነገ አንተ ቤት ስለሚመጣ ነው አግኝተኛል። በሰጠ ቁጥር መቀበል አይቀርም፣ በተቀበልክ ቁጥር መታመም አይቀርም። ስለዚህ አንተም ትሰጣለህ። ይሄ ነው ሽክርክሮሹ ለእኔ። በቃ እንዋደድ ነው ትልቁ ነገር። እግዚአብሔር አምላክ ፍቅር ይስጠን። አመሰግናለሁ ስለጋብዛችሁ። ቴንክ ዩ።